የደብረ ብርሃን ኢንዱስትሪ ፓርክ ባለፉት 6 ወራት ብቻ 1.1 ሚሊዮን የአሜሪካን ዶላር የውጭ ምንዛሬ ማስገኘቱን አስታወቀ። ኢንዱስትሪ ፓርኩ ከ20 ሚሊዮን ዶላር በላይ የሚያወጣ ምርትንም በሀገር ውስጥ ማምረት መቻሉ ስኬታማ ጉዞ ማድረጉን ማሳያ ነው ተብሏል። ብርቱካን ማሞ ዝርዝር አላት። የደብረ ብርሃን ኢንዱስትሪ ፓርክ ባለፉት 6 ወራት የውጭ ምንዛሬን በማስገባትና የውጭ ምርትን በሀገር ውስጥ ምርት በመተካት የጎላ ድርሻን አበርክቷል። የሽብር ቡድኑ ከከተማዋ በቅርብ ርቀት ላይ ጥቃት እየፈጸመ እንኳ ምርት ሳይቋረጥ መቀጠሉ የስድስት ወር አፈጻጸሙ ከፍተኛ እንዲሆን አድርጎታል ይላሉ የኢንዱስትሪ ፓርኩ ስራ አስኪያጅ አቶ የሽጥላ ሙሉጌታ። የደብረ ብርሃን ኢንዱስትሪ ፓርክ ከተመርቆ ወደ ስራ ከገባ 2ኛ ዓመቱን ይዘው በምርት ሂደት ውስጥ ነው ያለው። 8 ሼዶች አሉት፣ ሁሉም ተይዘዋል። አንደኛው ቀደም ብሎ ማምረት የጀመረ ነበረ፣ ኢኬ ማኒፋክቸሪንግ የሚባል ነው። ባለፈው አመት ከ2.2 ሚሊዮን ዶላር በላይ ኤክስፖርት አድርጓል። በዘንድሮ አመትም ወደ 1.1 ሚሊዮን ዶላር አካባቢ ነው ኤክስፖርት ያደረገው። እስካሁን ድረስ የሚጠበቅበት በስድስት ወር ውስጥ ከ100% በላይ ሄዷል ብለን ነው የምናስበው። በሌላ መልኩ ደግሞ እንደዚሁ አንድ የብቅል ፋብሪካ አለ፣ በአልሚ ድርጅት የተቋቋመ ብርቱማልት የሚባል እሱም እንደዚሁ ከ20 ሚሊዮን በላይ ዶላር ከውጭ ማስገባት እንችል የነበረውን ምርት ማስቀረት ችሏል። ኢንዱስትሪ ፓርኮች በስራ እድል ፈጠራ፣ በቴክኖሎጂ ሽግግርና ምርታማነትን በማሳደግ ከፍተኛ ሚና አላቸው። የደብረ ብርሃን ኢንዱስትሪ ፓርክም ከዚህ ተግባሩ በተጨማሪ የውጭ ምንዛሬን ማስገኘት ችሏል ያሉት ደግሞ የኢንዱስትሪ ፓርኮች ልማት ኮርፖሬሽን የኢንዱስትሪ ፓርክ ክትትልና ድጋፍ መምሪያ ኃላፊ አቶ ብርሃን አለምነህ ናቸው። በዚሁ ካምፓኒዎችም ባሉበት ሁኔታ ላይ እያመረቱ መቀጠላቸው ለአካባቢው ማህበረሰብ ከስራ እድል ፈጠራ ጋር ተያይዞ ያለውና ቴክኖሎጂ ጋር ትራንስፈር ጋር ተያይዞ ያለው ነገር ትልቅ ሚና አለው። እንደ ሀገር ደግሞ ስራ እድል ከመፈጠርም በተጨማሪ የውጭ ምንዛሬ የሚያስገኘው ከፍተኛ ነው። አሁን ካለው ወቅታዊ ሁኔታ አንጻር ብዙ ችግሮች አሉ። ያም ባለበት ሁኔታ ላይ ግን የሚገኘው ስራ እድል የሚፈጠረው ኤክስፖርት እና ቴክኖሎጂ ትራንስፈሩ በኢኮኖሚው ላይ ከፍተኛ ሚና ይኖረዋል ተብሎ ይታሰባል። ኢንዱስትሪ ፓርኩ ምርት ማምረት ከጀመረበት ጊዜ ጀምሮ በስኬት እየተጓዘ ነው። ለሚነሱ ጥያቄዎች ምላሽ በመስጠት ካምፓኒዎቹ የተሳለጠ የምርት ሂደት እንዲኖራቸው እገዛ እየተደረገ ነውም ብለዋል አቶ የሽጥላ። እስካሁን ድረስ በጥሩ ስኬት ላይ ነው ያለው፣ በመልካም ሁኔታ ላይ ነው ያለው። እንግዲህ ከዚህ ተወስዶ ሲታይ በምስራቅ አማራ ለሌሎች ኢንዱስትሪ ፓርኮችም ሞዴል ሆኖ መስራት የሚችልበት ቁመና ላይ ነው ብለን ነው እያየን ያለ ነው። አሁን በቅርቡ ደግሞ ከሁለት ወር በኋላ ምርት የሚጀምር አንድ የቻይና ካምፓኒ ግዙፍ ካምፓኒ አለ። በሶስት ሸዶች ውስጥ ነው ምርት የሚጀምረው፣ ሻንግ ቻንግ የሚባለው ፒኤልሲ። እሱም ሙሉ በሙሉ ማሽኖችን አሁን ተክሎ ሰራተኛ ማሰልጠን በሚቀጥለው ወር ላይ ይጀምራል። የፍሳሽ ማጣሪያው አሁን የቡፈር ታንከር ወይም ሪሲቨር ቻምበር የሚባለው ግንባታ ተጠናቋል። የዶሜስቲክ ብለው የሚጠሩት ፍሳሽና ኢንፍለንት የሚባለው የፋብሪካ ፍሳሽ ሁለቱም ማጠራቀም ይችላሉ። ካሁን በኋላ በዚህ ዙሪያ ላይ ጥያቄ አይነሳም። የሽብር ቡድኑ በቅርብ ርቀት ጥቃት እያደረሰ በነበረበት ጊዜ እንኳ ካምፓኒዎቹ ምርት አለማቋረጣቸውና ሰራተኛ አለመበተናቸው የኢንዱስትሪ ፓርኩ ጥንካሬ ማሳያ ነው እንደ አቶ ብርሃን ገለጻ። እዚህ ያሉ ካምፓኒዎች ወደ ማቋረጥ፣ ሰራተኛ ወደ መበተን አልገቡም። ባሉበት ሁኔታ ላይ ከቅርብ ከከተማ አስተዳደሩም ካለው የጸጥታ አካልም ጋር እየተነጋገሩ ስራዎችን በተቻለ መጠን ምንም ሳይቆራረጥ እንዲቀጥሉ ማድረግ ተችሏል። አሁንም ያለበት ሁኔታ በዛ ሁኔታ ነው ያለ። ኢንዱስትሪ ፓርኩ በበጀት አመቱ 2.2 ሚሊዮን ዶላር የውጭ ምንዛሬን ለማስገኘት አቅዶ እየተንቀሳቀሰ ነው። በእስካሁኑ ሂደትም የእቅዱን 50% ያህል መፈጸም ችሏል።